በኢትዮሳት የእንግሊዝ ፕሪሚየር ሊግን ጨምሮ ሁሉንም ጨዋታዎች የሚያሳዩ ቻናሎች በሁለት ሪሲቨሮች ተከፍተዋል። የትኞቹ ሪሲቨሮች ናቸው፣ እንዴት መክፈት እንችላለን የሚለውን በዚህ ቪዲዮ እስከ መጨረሻው እናያለን። እንደነዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ላይክ፣ ሼር፣ ሰብስክራይብ በማድረግ ቪዲዮን ይጀምሩ። ቀጥታ ወደ ቪዲዮ ወስዳችኋል። ሰላም ውድ የኢትዮ ዲሽ ስለ ዩቲዩብ ቻናል ተከታታዮች እንደምንቆያችሁኝ፣ በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ ኢትዮሳት ላይ የገቡት ኤሲፒ ቲቪ ስፖርት ቻናሎች ማለት ነው በፊት ከሚሰሩበት ሪሲቨር አሁን ደግሞ በጎልድ ስታር 9000 ጎስት እና በላይፍ ስታር 99 ዳይመንድ ተከፍተዋል ማለት ነው። ስለዚህ በሌሎች ሞዴሎችም ይከፈታሉ፣ ነገር ግን ዛሬ በእነዚህ ተከፍተዋል። ስለዚህ እነዚህን ቻናሎች ለመጠቀም ምን ምን ያስፈልገናል የሚለውን ዛሬ ሙሉ ነው ማሳያችሁ ማለት ነው። እንግዲህ እነዚህን ለመጠቀም መጀመሪያ እኔ ዛሬ የማሳያችሁ ጎልድ ስታር 9000 ጎስት ነው። እሱን ሪሲቨር አሳያችኋለሁኝ። እዚህ ጋር እንደምትመለከቱት ጎልድ ስታር 9000 ጎስት ነው። እዚህ ጋር የሚያስፈልገን መረጃ አለ። እዚህ ጋር ከታች እንደምትመለከቱት ሴሪያል ነምበር የሚል አለ። እሱን ሴሪያል ነምበር መያዝ ያስፈልጋል ማለት ነው። ከዛ በመቀጠል ይህንን ቻናል እንዲሰራ ለማድረግ እነዚህን ቻናሎች እንዲሰራ ለማድረግ ሶፍትዌር መጫን ያስፈልገናል ማለት ነው። ስለዚህ ይሄንን ሶፍትዌር ከየት ነው የምናገኘው የሚለውን አሁን አሳያችኋለሁ ማለት ነው በቀጥታ። እሺ፣ እዚህ ጋር አሁን ዛሬ የማሳያችሁ ሶፍትዌሩን እንዴት አድርገን ማግኘት እንደምንችል ነው። ቀጥታ ቴሌግራም ላይ እንመጣና ኢትዮ እንላለን። ከዛ ስፔስ አድርገን ዲሽ እንላለን። ከዛ ስፔስ አድርገን ስራ እንላለን ማለት ነው። ኢትዮ ዲሽ ስራ የምትለውን የመጀመሪያ ፊደል ስፔሊንጎቹን ካፒታል እናደርጋቸዋለን። ከዛ እዚህ ጋር እንደምትመለከቱት ኢትዮ ዲሽ ስራ በኢሳት ከ2361 ያለውን ይህንን ሜምበር ጆይን እናደርጋለን ማለት ነው። እዚህ ጋር እንደምትመለከቱት እነዚህን ሶፍትዌሮች ለማግኘት ቀጥታ እዚህ ጋር ሶፍትዌር ለቀናል ማለት ነው። እዚህ ጋር እንደምትመለከቱት ለጎስት ስታር 9000 ጎስት፣ ለላይፍ ስታር 99 እና ለእነዚህ ለሁለቱ ሪሲቨሮች አዲስ ሶፍትዌር አውርደናል። ይሄ ሶፍትዌር ምንድን ነው? አድ ኤሲፒ ቲቪ ሰርቨር። ስለዚህ ኤሲፒ ቲቪ ሰርቨርን ግዴታ ይህንን እነዚህን ቻናሎች ለመጠቀም ይህንን ሶፍትዌር ማጫን አለብን ነው። ከዛ በኋላ ደግሞ ፊክስ ዩቲዩብ እና ኢምፕሩቭ ሰርቨሩን አሳድገነዋል ማለት ነው። ስለዚህ እዚህ ጋር ሶፍትዌር በየት ማውረድ እንችላለን? እዚህ ጋር ማለት ይህን በምነካበት ሰዓት እዚህ ጋር እንደምትመለከቱት ኢትዮ ዲሽ ስራ ሶፍትዌር ስቶር የሚላለ ይሄ የእኛ የራሳችን ኦፊሻል ዌብሳይት ነው። ስለዚህ እዚህ ጋር ሙሉ የሪሲቨሮችን ሶፍትዌር የምንለቅበት ነው ማለት ነው። እዚህ ጋር እንደምትመለከቱ በምንገባበት ሰዓት እነዚህን ሶፍትዌሮች እናገኛቸዋለን። ላይፍ ስታር 99 ዳይመንድ ያላችሁ ሰዎች ይህን ሶፍትዌር ታወርዳላችሁ፣ እንደዚሁም ደግሞ ጎልድ ስት ያላችሁ ሰዎች ይህን ሶፍትዌር ታወርዳላችሁ ማለት ነው። ስለዚህ ይህን እዚህ ጋር እንደምትመለከቱት ጎልድ ጎስት ነው ሪሲቨሬ፣ ይህንን ሶፍትዌር አወርዳለሁ ማለት ነው። እንግዲህ ይሄን 5.6 ሜጋባይት ነው። ስለዚህ ይሄንን ሶፍትዌር እስከሚወርድ ድረስ እንጠብቀዋለን። እንደምትመለከቱት እዚህ ጋር ሶፍትዌሩ እየጨረሰልን ነው። ይህንን ብቻ ሳይሆን ሙሉ የሌሎችም ሪሲቨሮች ሶፍትዌሮችን እዚህ ጋር እንለቃለን ማለት ነው። ስለዚህ ኢትዮ ዲሽ ስራ የሚለውን ሰርች በማድረግ ብዙ ነገሮችን መጠቀም ትችላላችሁ። እንደምትመለከቱት አሁን እዚህ ጋር ሊጨርስ ነው። እንደምትመለከቱት ጨርሷል። ከዚህ በኋላ ይሄንን ምን አደርገዋለሁ? ወደ ፍሌሽ እገለብጠዋለሁ ማለት ነው። ይሄንን ሶፍትዌር ከዛ በኋላ መጠቀም እችላለሁ። እንደምትመለከቱት ኢትዮ ዲሽ ስራ ብላችሁ ሰርች በማድረግ ብዙ አይነት ጥቅሞችን ማግኘት ትችላላችሁ። በአማርኛም ብጽፉት ቀጥታ የሚመጣ ነው፣ አያስቸግራችሁም። እዚህ ጋር እንደምትመለከቱት በአማርኛ አድጋችሁም ኢትዮ ዲሽ ስራ ብላችሁ ሰርች በማድረግ ቀጥታ መጀመሪያ ላይ ማግኘት ትችላላችሁ ማለት ነው። ሎጓችን ይሄ ነው፣ ኢትዮ ዲሽ ስራ የሚለው ነው። ይህንን ካረጋችሁ በኋላ ቀጥታ ወደ ፍሌሽ እንዴት አድርጋችሁ ወደ ፍሌሽ ከገለበጣችሁ በኋላ በሪሲቨር እንዴት እንደምጭኑ አሳያችኋለሁ። ሶፍትዌሩን ካወረድን በኋላ እዚህ ጋር እንደምትመለከቱት ሜኑ ላይ ገብተን ፍሌሹን ከሰካን በኋላ የኤስቢ ሜኑ የሚላለ እሱን አንዴ እንነካዋለን። ከዛ በኋላ እዚህ ጋር እንደምትመለከቱት ኤሲፒ ቲቪ ጎልድ ስታር 9000
ኮስት ሚላል ይሄ 5.6 ነው። ስለዚህ ይሄንን ሶፍትዌር እንጭናለን ማለት ነው። ይሄንን ሶፍትዌር ቀጥታ ለመጫን እኔ ሁለተኛ ደግሜ ላለመጫን ነው። እዚህ ጋር እንደምትመለከቱት የስ የምትለውን ትነካላችሁ። ከዛ በኋላ ኦኬ ስትሉት ሶፍትዌር መጫን ይጀምራል ማለት ነው። ከዚህ በኋላ ከወጣችሁ በኋላ ምን ያስፈልገናል? ግዴታ ይሄንን ቻናል ኤስፒቲቪ ቻናሎችን ለመክፈት እዚህ ጋር እንደምትመለከቱት ሴሪያል ነምበሩ ያስፈልገናል። ሴሪያል ነምበሩ የሚያስፈልገን ምክንያት ግዴታ ሰርቨር መሞላት ስላለበት ነው ማለት ነው። ስለዚህ አሁን ቻናሎቹን ቀጥታ ይሄን ሶፍትዌር ስለጫንም ብቻ አይከፍቱም። እዚህ ጋር ለምሳሌ እንደምትመለከቱት መጨረሻ ላይ እናገኛቸዋለን። እዚህ ጋር እንደምትመለከቱት ኤስፒቲቪ 1 እና 2 የሚሉት አሉ። እነሱን እዚህ ጋር በምትመለከቷቸው መልኩ እንደዚህ አይነት ብታደርጓቸው ምንም እንደዚህ አይከፍቱላችሁም ማለት ነው። ስለዚህ ግዴታ ሶፍትዌር መጫን ያስፈልጋል። ሶፍትዌሩን ከጫን በኋላ ኮድ መሙላት ያስፈልጋል ማለት ነው። የአንድ ወር ኮድ እና የሶስት ወር ኮድ አለ። የአንድ ወር 300 ብር ነው፣ የስድስት ወር ደግሞ 600 ብር ነው። አሁን የሚሸጥበት ጊዜያዊ ዋጋ ነው። ስለዚህ ቀጥታ ይሄንን በምንሞላበት ሰዓት ይከፍታል ማለት ነው። አሁን ከሞላን በኋላ ሲከፍት አሳያችኋለሁ። እዚህ ጋር እንደምትመለከቱት ቀጥታ ሰርቨሩን ከሞላን በኋላ መክፈት ጀምሯል ማለት ነው። ስለዚህ በዚህ አይነት መልኩ መጠቀም ትችላላችሁ። ቻናሎቹ በጣም ምንም አይነት ነገር አይፈልጉም። ቻናሎቹ ቀጥታ ሶፍትዌር ብቻ ጭሎ እነዚህን ሪሲቨሮች ካላችሁ መጠቀም ትችላላችሁ ማለት ነው። ሶፍትዌሩን ከኛ የቴሌግራም ቻናል ማውረድ ትችላላችሁ። ኮሜንት ላይ እና ኢንቦክስ ላይ የመጀመሪያ ቦታ ላይ እንደዚሁም አስቀምጥላችኋለሁ፣ ዲስክሪፕሽን ላይ ሊንኩ ማለት ነው። እንግዲህ በዚህ አይነት መልኩ መጠቀም ትችላላችሁ። ምንም አይነት ተጨማሪ ዲሽ አያስፈልግም፣ ኤልኤንቢም አያስፈልጋችሁም፣ እንደዚሁም ደግሞ ኢንተርኔትም አይፈልግም። ለምሳሌ እንደምትመለከቱት ቻናሎች በዚህ ሰዓት እየሰሩ ነው። እኔ እዚህ ጋር በምትመለከቱት መልኩ ኤክስፓንሽን ላይ ገብቼ ኔትወርኩን ባሳያችሁ ምንም አይነት ኔትወርክ ኮኔክት አላደረኩም ማለት ነው። እዚህ ጋር እንደምትመለከቱት ምንም አይነት ኔትወርክ የለም። ስለዚህ በተለይ ኢንተርኔት ለተዘጋበት ቦታ በጣም አሪፍ አስተማማኝ ቻናሎች ናቸው። የዛሬ ቪዲዮ ይህን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ ኮሜንት ላይ ያስቀምጡልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ደግሞ ይህንን ቪዲዮ ላይክ እና ሼር አድርጉ። እንደዚህ አይነት አዳዲስ የዲሽ መረጃዎችን ለማግኘት ሰብስክራይብ ማድረጋችሁ እንዳትረሱ። ኮዱን እና ሌሎች ጥያቄ ካላችሁ ቴሌግራም ላይ ማቅረብ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ።